سلام لنا أنت يهون فري عايز أدكم بهاي ما نوت كعبة يمي سرادة موجد موجز علبت قوي يسألك ما الدبك عنجي يحات يات يروكسات ما تراك أمي عم الدبك عليهم أي قبة حسّت إنه وش ممران ما تكون يوينجل وانا تليكونو حالا فين دكتور يان داقل جاي سمعت شو نين أبى تبي لوسين عندك كبر النتو لإثيوبيا أرثوذكس تعالو بيت كريستيان يتمشى جزي يلم يهي جزي يلم بيت كريستيان متشونو سيلو የማቴዎስ ወንጌል ምዕራፍ 26 ከቁጥር 16 ን ያስታውሱናል ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር ተብሎ የተጻፈው ስለ ይሁዳ ጌታን አሳልፎ ለመስጠት ምቹ ጊዜ ነበር ስለዚህ እኒህ አባት ተከክላቸው የክርስቶስን ቤተክርስቲያን አሳልፎ ለመስጠት ይሄ ጊዜ ምንድነው ምቹ ነው ጌታ መንፈስ ቅዱስ ልባቸውን ጸፍቶ አንደበታቸው ከፍቶ ነው ያነገራቸው ይሄ የመለካዊነት ጥግ ነው ታዲያ ይሄ ይሁዳዊነት እንጂ يونتين ياقل قاي ممزن يا دلل منا فرعيس أدقب دفرا لننا قريق قبا قطلوا ليلا ملكاوي عد متواجهو رموني نابا ارسون يال تردى ارسون يالا ييا ارسون يال سما سوكالا بتعم دكا مانو عنده قنم نطيقو في كرتار بلجنا رفتا اللوز بوكو ناقبدو بغرال لا ازيدا مو دبو بلا يلا ግን ይተኛሉ ወይ የሚል ነው ያ ያጫረብኝ ውስጡ ትናንትና እንዴም ተቀሳላችሁ አያችሁ ክብርነቱ እንቅልፍ ይተኛሉ አያችሁ ሲያሽቃብጡ በቅዳሴ ዮሐንስ ወልደ ነጎድጓድ ላይ አንድ ታቅብ አላ ታቅብ ሁሉ እንዘ ይተደውም የሚል ቃል አለ ሳትተኛ ሁሉን ተጠብቃለህ እንጂ የሚል ቅዱስ ጴጥሮስ ጌታን ተረውምኑ ወይ ተረውም ተተኛለህ ወይ ሳትተኛ ብሎ ጠይቆት ነበር እና ጌታም ሲመልስለት ለጴጥሮስ በምሳሌ ነው በብርጭቆ ውሃ ሰጠውና ጴጥሮስ ውሃውን ሳይጠጣ እንቅልፍ ጣለው ስለዚህ ብርጭቆ ከጁ ላይ ወደቀና ተሰበረ ውሃው ፈሰሰ ሲነቃ ውሃው ፈሷል ብርጭቆ ተሰብሯል ጌታ ምን አለው ለጴጥሮስ ዓለሙን እንዲህ በእጅ ያዝኩ ነኝ እኔ በተኛ ዓለሙ እንዲሁ ይሰባበራል ይጠፋል ስለዚህ እንዴት ተተኛለሁ አለው እውነት ነው ናሁ ይደቅስ ወይ ነው በዛቁ ወደ እስራኤል እስራኤል የሚጠብቅ እርሱ አይተኛም ማንቀላፋም ተብሎ እንደተጻፈ በመዝሙር እርሱ እውነተኛ አረኛችን ለሰከንድ እንኳን አይተኛም ሌላ መለካዊነት ባይነት ከሌላ ቤተ እምነት ደግሞ ከፋስተሮቹ እንስማ ለምሳሌ የምናቃቸው ነገሮች ሰው ሪሊ ሰራቸዋል ወይ ብለን የማናስባቸው ነገሮች ከርሱ ተምሬያለሁ አይቻለሁ ለምሳሌ ልብ የሚነቁ ነገሮች እንደ ሰው መንግስት እንደዚህ መሆን ይችላል እንዴ ብዬ የማስባቸው ነገሮች የእናቶች ቤት አፍርሶ መስራት ድሮ ባህላዊ ነገር ነው የሚመስለኝ ለካ በመንግስት ይቻላል ያዛውንቶችን ቤት አድሶ ደስተኛ ማድረግ በጣም ነው እውነት ለመናገር ልብ የሚነቀው አይሄኛው ደግሞ ሰማችሁት አንድ መንግስት ቤት አፍርሶ ያውም አፍርሶ የተወሰኑ ሰዎችን እናቶችን ቤት መስራቱ አያችሁ እንዴት አርጎ አክብዶ እንዴት እንደሚናገር ይሄ መለካዊ የት ነው ይሄንን ያለው አዲስ አበባ ከተማ የ500,000 ህዝብ ቤት ፈርሶ በረንዳ ላይ ወድቆ ቤት አልባ ሆኖ ህጋዊ ድሆችን ፈጥረናል የሚል ከመንግስት ሪፖርት በሰማንበት ከተማ የድሆችን ቤት አፍርሶ የእናቶችን ቤት በመስራቱ ይሄ ካይምሮ በላይ ነው አለ ይሄ ጭንቅላት የሰላሴን አንዋኗር ይመረምራል የቤተ ክርስቲያንን ባህሪ ሊገልጥ ይችላል ይሄ ወንጌል ሊሰብክ ይችላል እንዴ ያሉትን መለካውያን ከቤተ ክርስቲያን ነቅሎ ማስወጣት ያስፈልጋል እነዚህ ውስጣቸው ነጣቂ ተኩላዎች ናቸው እነዚህን ይዘህ ቤተ ክርስቲያንን አገለግላለሁ ካልህ ተሳስተሃል ወንድሜ ሙዳየ ምጽዋት የሚገለብጥን አስተዳዳሪ ብለህ ከተቀበልክ በየድራፍት ቤቱ ሳክሮ የሚንዘላዘልን አባት ብለህ ከጠራህ መንጋውን ያስበላ ቤተክርስቲያንን አሳልፎ እየሰጠ ሻመት ንገሱ ሚልን መለካዊ አባት ብለህ ከጠራህ የቤተክርስቲያን ጠላት ነህ አንተ ፈሪ አይጸድቅም ይሄ ወንጌል ነው ፈሪ አይጸድቅም አባባል አይደለም
ጨክኖ መስቀሉን ያልተሸከመ ሊያገለግለኝ አይችልም ነው ያለው ጌታ። ስትጠራ በጭካኔ እንድትከተለው ነው። ታሳውሳለህ? ጌታ ሊያርግ ባለበት ጊዜ ሐዋርያቱን በኢየሩሳሌም ከተማ ቆዩ፣ ኃይልን ካርያም እስክትለብሱ ድረስ ነው ያላቸው። ለምን? ፈሪ አይጸድቅም። ፈሪ ወንጌል መስበክ አይችልም። ፈሪ መጨከን አይችልም። ሞትን የሚፈራ ሰው ኃጢአትን ሊጸየፍ አይችልም። ኢትፍርህዎ ለሞት ፍርህዎ ለኃጢአት፣ ኃጢአትን ፍሩ እንጂ ሞትን አትፍሩ የተባለውን ያልተቀበለ ሰው ወንጌል ጨክኖ መስበክ አይችልም። ስለዚህ መንፈስ ቅዱስን በባለ ሐምሳ ተቀብለው ፍሩሃን የነበሩትን ጽዋን የሚያደርገውን የእግዚአብሔርን መንፈስ ሳይቀበሉ ወንጌልን ቢሰብኩ ሊሮጡ ስለሚችሉ ነው። ስለዚህ መንፈስ ቅዱስ በወረደ ጊዜ ነው በአንድ ቀን ስብከት 3000 ህዝብ የተጨመረው። ምክንያቱም ፈሪ አይጸድቅም። ፈሪ መንፈስ ቅዱስ የተለየው ሰው ነው። ኃይለ መንፈስ ቅዱስ የተለየው ሰው ለወንጌል ጨክኖ መውጣት አይችልም። ስለዚህ መጨከን አለብን። በቤተ ክርስቲያኑ ውስጥ ያሉትን ነጋዴዎችን ጠራርገን ማስወጣት አለብን። ከቅናት የተነሳ ጌታ የቤተ ቅናት ይበላኛል ተብሎ እንደተጻፈ በቤተ መቅደሱ ይለውጡ ይሸጡ የነበሩትን ነጋዴዎችን ጠራርጎ እንዳስወጣ፣ ነጋዴዎችን ከቤተ ክርስቲያን ጠራርገህ እንድታወጣ ያንተ ድርሻ ነው። ቤተ ክርስቲያን የጳጳሳቱ የመነኮሳቱ የካህናቱ ብቻ አይደለችም። ቤተ ክርስቲያን የምእመናን ህብረት ናት። ቤተ ክርስቲያን የ12ቱ ሐዋርያት፣ የ72ቱ አርድእት፣ የ36ቱ ቅዱሳት አንስት የምእመናን ህብረት አንድነት ናት። ስለዚህ ሌባን ጠርገህ ከቤቱ አስወጣ፣ አለበለዚያ ፈሪ አይጸድቅም።